የኦሮሞ ነጻነት ግንባር ኦነግ ዛሬ በይፋዊ ማህበራዊ ገጹ ላይ ባወጣው መግለጫ እንዳመለከተው የፓርቲው አመራሮች የማከላይ ኮሚቴ አባላትና የፓርቲው ልሳን ሚዲያ ባለሙያዎች በአጠቃላይም 10 አባላቶች በመንግስት የፀጥታ አካላት ለስራት ተዳርገዋል። የፓርቲው ግዚያዊ የህዝብ ግንኙነት ኃላፊ አቶ በቴ ኡርጊሳ ለዶቼቬሌ እንዳሉት ታሳሪዎቹ ትናንት ጠዋት ላይ ነበር ከቤታቸው ተወስደው የታሰሩት። የቤት የሚኖሩ ነበሩ። ከነበሩበት ቤት ነው በፖሊስ ተከቦ ተወሰዱት። እነሱም የድርጅቱ ሊሳን የሆነ የኦሮሞ ነጻነት ድምፅ ላይ የሚሰሩ ጋዜጠኞችና እንዲሁም የማዕከላዊ ኮሚቴ አባላት ያሉበት ቡድን ነው። 8 የፓርቲው አመራር አካላትና የፓርቲው ልሳን ሚዲያ በሆነው ኤስቢኦ ማለትም የኦሮሞ ነጻነት ድምፅ ላይ የሚሰሩ 2 ጋዜጠኞች ከታሳሪዎቹ መሆናቸውንም አቶ በቴ ኡርጊሳ አክለው ተናግረዋል። አቶ መሐመድ ረጋሳ የድርጅቱ የወቅቱ ቃል አቀባይና የማዕከላዊ ኮሚቴ አባል፣ አቶ መልካ ደኑ የድርጅቱ ማዕከላዊ ኮሚቴ አባልና ኮሚኒኬሽን ዲፓርትመንት ባልደረባ ነው። ዶክተር ገዳ ወልጅራ የሊቀመንበሩ ጽህፈት ቤት አስተዳደር ናቸው። ሌላው አቶ ዮረሰን ሀዩ የአዲስ አበባና አካባቢዋ የኦነግ አደረጃጀት ኃላፊ ናቸው። እሷ ጋታ ጋዜጠኛና የካሜራ ባለሙያ ናቸው። ወይዘሪት አያንቱ ቡልቻ እንደዚሁም ዘጋቢ ናቸው። ካዶ አሰፋ አደረጃጀት ጉዳይ ላይ የሚሰሩ ናቸው። እንደዚሁም ወይዘሪት ሊዲያ ሳሊ በሴቶች ጉዳይ ውስጥ የሚሰሩ ናቸው። የድርጅቱ አባላቶቹ በኦሮሚያ ፖሊስ የፀጥታ አካላት ተወስዶ በቡራዩ ከተማ አስተዳደር ስር በሚገኘው የእስረኞች ማቆያ መታሰራቸውን የገለጹት አቶ በቴ ታሳሪዎቹ እስከዛሬ ከሰዓት ፍርድ ቤት አለመቅረባቸውና የተያዙበትንም ምክንያት እንደማያውቁ ነው የገለጹት። በኦነግ ላይ በተለያዩ ጊዜያት እስራትና ወከባ ይደርሳል ያሉት ባለስልጣኑ ለዚሁ ተግባር ገዢውን የብልጽግና ፓርቲን ከሰዋል። ድርጅታችንን ለማዳከምና ከያዝነው ሰላማዊ ትግል ለማስወጣት የሚደረግ ሸፍት አድርገን ነው የምንቆጥረው። ስለዚህ በሁሉም አቅጣጫ ያለው ግለሰቦች ላይ ወይንም በፖሊስ ወይ በሌላ የጸጥታ አካል ላይ ሳይሆን በአጠቃላይ በብልጽግና አመራሮች በሚወሰን ውሳኔ ነው ድርጅታችን ላይ እንደዚህ አይነት ጣልቃ ገብነት እየተካሄደ ያለው። በዚህ በተለያየ ደረጃ ያሉትን የአመራር አባላት ይዞ አቃቤ ሕግ እንኳን መዝገባቸውን ዘግቶ የሚያስከስስ ነገር የላቸውም ይለቀቁ ብሎ ትዕዛዝ የሰጠውን አካል በሌላ ትዕዛዝ ደግሞ አስረው ይዟቸው ነው ያሉት እና ይሄ እንግዲህ ድርጅቱ ላይ የተዘመተው ዘመቻ አካል ብለን ነው የምናስበው። በዚሁ ጉዳይ ላይ ማብራሪያ የጠየቅናቸው የኦሮሚያ ብልጽግና ፓርቲ ቃል አቀባይ አቶ ታዬ ደንደአ እንዳሉት ግን ሂደቱ የህግ በላይነትን የማስከበር መሆኑን በመጥቀስ ብልጽግና ፓርቲ ኦነግን ለማዳከም ይሰራል በሚል የሚቀርበውንም ክስ ተቀባይነት የሌለው ብለውታል። የህግ የበላይነት ለማንም ተብሎ አይደለም። የእኛ አባላትና አመራርም በወንጀል የተጠረጠሩ ካንቲባ፣ ወረዳ የዞን አስተዳዳሪ ድረስ የተጠረጠረ ተይዞ ለህግ የቀረበበት ሁኔታ አለ። ስለዚህ ወንጀል የሰራ በወንጀል የተጠረጠረ ማንኛውም ሰው ይጠየቃል ማለት ነው። ይሄንን ደግሞ የሚያደርገው ብልጽግና አይደለም። ፖሊስ በወንጀል የተጠረጠረ ሰው ሊይዝ እና ሊመረምር ይችላል። አቃቤ ህግ ጉዳዩ ማስረጃ አግኝቶበት ከሆነ ክስ ይመሰርታል። ፍርድ ቤት ደግሞ አይቶ ውሳኔ ይሰጣል። አንድ ሰው በወንጀል ስለተጠረጠረ ወንጀለኛ ነው ማለት አይቻልም። ማንም በወንጀል መጠርጠር ይችላል። የሚጠረጥረው ያንን አጣርቶ በህግ ሂደት ውስጥ ውሳኔ የሚሰጠው ገለልተኛ አካላት አሉ። ያንን ተከትሎ ውሳኔ መጠበቅ እንጂ በዚህ ጉዳይ ላይ ብልጽግናን መክሰስ ያው እንደተለመደው ነው ማለት ነው። ኦነግ ለማዳከም የሚባለው እኛ ማንንም ለማዳከም ያንንቀሳቀስን እንደ ፓርቲ በህግ ማስከበር ሂደት ውስጥ የእኛ እጅ የሚገባበት የለም። ይሄንን ነው ምለው። የኦሮሞ ነጻነት ግንባር በአስር ሺዎች የሚቆጠሩ አመራርና አባላቱ መታሰራቸውንና የአዲስ አበባ ዋና ቢሮን ጨምሮ በርካታ ድርጊታዊ ተግባራት የሚከወኑበት ጽህፈት ቤቶች መዘጋታቸውን በማንሳት በመንግስት ላይ ቅሬታውን ሲያሰማ በተደጋጋሚ ይሰማል። ለዶችቬሌ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።